سنة ملتي ميديا. الإيمان بالله لنا إن شاء الله. بالله ما من. من مالتنا بالله ما من. بالله ما من مالت. يه فترة علم. إني أنا راساتشن جمرو. بمن لو زي فترة علم لا يلو مخلوقات بملو ما دون الله مالتنا. كالله وجلت مخلوقات بملو. ፈጣሪ አላችሁ ብሎ ማመን ማለት ፈጣሪ አላችሁ ያ ፈጣሪ ደግሞ ያ ፈጣሪ ሁሉን ቻይ ሁሉን አዋቂ መልካም ስሞች በሙሉ ለሱ የሆነ ቻይ የሆነ ፈጣሪ ነው አላህ Subhanahu Wa Ta'ala እዚህ ላይ እንግዲህ የሰው ልጅ የተለያየ አይነት አስተሳሰብ ሲያንሸራሽር ኑሯል አሁንም ድረስ አለ ፈጣሪን በሚመለከት ማለት فتعالى وجود الله يا الله سبحانه وتعالى منور ناس ملكته يتلاقي وايلت فلسفنا وتشترام دوال بتري ب 1958 ب 1859 سوري ب 1859 ريتشارد داروين يتباله انجليزاوي مثلنيال ناتشورال سيليكشن من المصحف صافه انجلي تفطرو براسوا غزي زم بلاني يفطرتشن على دنگت ني متانو እኛም እንግዲህ ሰው የሚባለው ድንገት አሜባ አይነት አንዲት ህዋስ ነበረች እሷ ወደ ዚንጃንትሮፕስ የምትባል ጦጣ ተቀየረች ከዛ ጦጣዋ ደግሞ ስታድግ ስታድግ ሰው ሆነች ብሎ ከጦጣ ነው ዘራችሁ ብሎናል አንድ ሰው ይብና ባሉ መሰራች እኛ መቼም ከአደም ወላጅ እናውቃለን አሉ ያንተን አናውቅም እኛ ዘራችን በደንብ እናውቃለን ምንጫችን እናውቃለን ጀሊሉን የፈጠረን ከአደም ነው የመጣ ነው ያንተን ግን አናውቅም እንግዲህ አንተ ከጦጣ ከሆን ካናውቅም ነው ሰው ሌሎች ሳይንቲስቶች የሚያቀርቡት ሐሳብ ለዳርዊን ሊመልሱለት የሰው ልጅ ከጦጣ ከመጣ አሉት አሁን ያሉት ጦጣዎች ሰው የሚሆኑ መቼ ነው ተግባባን ኢቮሉሽን ከሆነ ለውጥ ከሆነ እየተቀየሩ ከሆነ አሁን ያሉት ጦጣዎች ደግሞ መቀየር አለባቸው እዚህ ዓለማችን ላይ በጣም እየተተቸ ያለና ኋላ ቀር አስተሳሰብ እየተባለ ያለው ይህ አስተሳሰብ ነው አንፎርቹኔትሊ በጣም ብዙ ሀገራት አውሮፓ አሜሪካ የተለያዩ ሀገሮች እንደ ዋና አስተሳሰብ ተይዞ ያለ ደግሞ ይህ አስተሳሰብ ነው እስኪ እንደው የዋናው ያስተሳሰቡ ዋና አንኳር አስኳል የሚባለው የድንገቴ ወይም ሰደን spontaneous የሚባለው ቅጽበታዊ በሆነ መንገድ ነው የተገኘነው ተፈጥሮ ራሷ ዝም ብላ በቃ በድንገት ነው የተገኘነው የሚለውን ነገር ትንሽ እንፈትሽ እንሻለን በድንገት የሰው ልጅ ሊገኝ ይችላል ወይ እስኪ አንድን ሰው እንመልከት አንድ ሰው ብቻ እንግዲህ ዓለማችን ላይ አሁን ወደ 7 ነጥብ ምናምን ቢሊየን ወይም ወደ 8 ቢሊየን እየተጠጋን ነው አይደለም የሰው ቁጥሩ የሰው ልጅ ቁጥሩ አንድን ሰው እንውሰድና የአንድ ሰው አይኑ እዚህ ላይ የሚሆን እድሉ ስንት ነው? በፕሮባቢሊቲ ህግ መሰረት ዶሜን ይኖረናል አንድ ነገር የሚሆንበት ሲስተም ይኖራል ከዛ ውስጥ የተለያየ ቦታ ላይ እድል አለ እቺ አይን እዚህ ጋር የሚሆን እድል አላት እዚህ ጋር የሚሆን እድል አላት እዚህ ጋር የሚሆን እዚህ ጋር እዚህ ላይ ገባችሁ? ከጫማ የስር የመሆንም እድል አላት አይን አንዱ አይን ሁለቱ ደግሞ የመደረብ እድል አለው ተለያይቶ መሆን አለበት አንዱ እዚህ ጋር አንዱ እዚህ ጋር ብዙ አይነት እድል አለ እንዴት የሁላችንም አይን አንድ አይነት ቦታ ላይ ተመሳሳይ ቦታ ላይ ሊገኝ ይችላል በእድል ከሆነ የሆነው በድንገት ከሆነ የሆነው ድንገት የሆነ ነገር ደግሞ አሁን ለምሳሌ ዳይ ታውቃላችሁ አይደለም ስድስት ፊት ያለው አንድ እስከ ስድስት የጻፍንበት ኪዩብ ነገር ቢኖር እንዲህ አድርገን ብንወረውረው አምስት ቁጥርን የማየት እድላችን ስንት ነው? አንድ ስድስተኛ ነው አይደል? አምስት ቁጥርን ፊት ለፊት ለማየት አንድ ስድስተኛ እድል ነው ያለው። እዚህ ላይ የሆነ ይሁን እድል ካለው አንድ ሚሊዮንኛ እድል ሊኖረው ይችላል ማለት ነው። አንድ አይን እዚህ ቦታ ላይ የሆነ እድል ሁላችንም ላይ ሲሆን ደግሞ 8 ቢሊዮን ሰው አንድ አይነት ቦታ ላይ እንዴት ሊሆን ቻለ? እሺ አፍንጫውስ? አረ ጥርሱስ? እጁ ጣቱ እነዚህ ነገሮች ሁሉ
እንዴት በድንገት አንዴ ሊሆን ይችላል? አቡ ሐኒፋ ይባላል። አቡ ሐኒፋ ነው የሚወራው ብዙ ጊዜ። እኛ በድንገት ነው የተገኘን፣ ፈጣሪ የለም፣ አላህ የለም፣ ዝም ብሎ ተፈጥሮ በድንገት ነው ያስገኘችን የሚል ሰው ጋር ክርክር ነበራቸው አሉ። በኋላ ሰው ተሰብስቦ አደባባይ ላይ ይዘገያሉ እሳቸው። ይህ ሰውዬ በጣም ይፎክራል። በቃ ይኸው መመለስ ስለማይችል ነው ምናምን እያለ ፎክረ። ዘግይቶ ባለቀ ሰዓት ላይ መጡ እሳቸው። እንዴት ትዘገያለህ ምናምን አላቸው። ለምን ዘገየ ሲላቸው እንደው ሰማዩ ጥርት ያለ ነበር አሉት። ሰማያዊ ነበር ጥርት ያለ። ከዛ ደመና ከየት መጣ ሳይባል ተሰበሰበ እና በአንዴ ድቅድቅ ያለ ዝናብ መዝነብ ጀመረ። ከዛ ከተማዋ በሙሉ በውሃ ተጥለቀለቀችና ወንዝ ተፈጠረ አሉት። እንዴት ብዬ ነው ወደ ቀጠሮ መሄድ እያልኩ ሳሰላስል ከተለያየ አቅጣጫ እንጨቶች መጡና ተገጣጥመው መርከብ ሰሩ አሉት። ከዛ በዛ መርከብ አድርጌ መጣሁ አሉት። እንዴት ሁሉ በአጋጣሚ ይሆናል አላቸው። አንተ ሰማይ ምድሩ የሰው ልጅ በሙሉ በአጋጣሚ ነው የተፈጠረ እያልክ ይህንን መቀበል እንዴት ይገብዳል? ተግባበናል። እና አላህ እኛን በተአምር የእሱ ውሳኔ የእሱ ፍላጎት ያለብን ፍጡሮች እንጂ ዝም ብለን በድንገት የተፈጠርን አይደለም። ዝም ብለን በራሱ እንዴት ይፈጠራል? አም ኹሊቁ ሚን ገይሪ ሸይእን አም ሁሙል ኻሊቁን ይላል አላህ ቁርአን ላይ። አም ኹሊቁ ሚን ገይሪ ሸይእን ከምንም ዝም ብለው ነው እንዴት የተፈጠሩት? ወይስ እነሱ ፈጣሪዎች ናቸው ነው? ወይስ ሰማይና ምድርን የፈጠሩ እነሱ ናቸው ይላል አላህ ሱብሓነሁ ወተዓላ። አም ኸለቁ ሰማዋቲ ወል አርድ በል ላ ዩቂኑን በድንገት ከሆነ የተፈጠርነው እንዴት ብሎ ይህ ሁሉ ቅንብር ይህ ሁሉ ስርዓት እንዴት ሊፈጠር ቻለ? ፀሐይ እንዴት በምስራቅ ወጣ? ለምንድን ነው በምዕራብ ሁሉ የምትገባው? ለምንድን ነው ይህ ስርዓት የተጠበቀው? ጠባቂ ከሌለው هو الذي يصوركم في الارحام كيف يشاء يا جيتانو الله سبحانه وتعالى በማህፀን ውስጥ ያላችሁ እንዳሻው አድርጎ የቀረጻችሁ ይላል አላህ ሱብሓነሁ ወተዓላ። እሱ ነው የፈጠረን አላህ ሱብሓነሁ ወተዓላ። ወላሂ ይላሉ አንዳንድ ዑለማዎች፣ እንደው የሰው ልጅ በጣም ዋጋ እንድናቅ ማለት ነው። የቅድሟን የትንኛዋን ታሪክ እንኳ በቂ ነው አይደል? እቺ ጣት እቺ ጣት እንዲህ የምትንቀሳቀስ እቺ ጣት የያዘችውን ጥበብ ይላል። እቺ ጣት የያዘችውን ጥበብ እዚህ ውስጥ ያለ መዓት ተአምር ማለት ነው። ዓለም ላይ ያሉ ዩኒቨርሲቲዎች፣ ላይብረሪዎች በሙሉ የያዙት መጽሐፍ የያዘው እውቀት ተጨምቆ ይህን ያክል አይሆን፣ እዚህ ጋር የፈሰሰውን ጥበብ ያክል አይሆን። ሱብሓነሁ ወተዓላ ይህንን ጌታ መኖሩን ማወቅ በሱን ብቸኛ መሆኑን ማመን በብቸኝነት ሊመለክ የሚገባው መሆኑንም ማመን ማለት ነው። ይህ ጌታ ደግሞ ብቸኛ ጌታ ነው። ከአንድ በላይ ቢሆን ኖሮ ምን ይፈጠር ነበር? ለው ካነ ፊሂማ አሊሃቱን ኢላላሁ ለፈሰደታ። ይህ ስርዓት አይጠበቅም ነበር። አሁን የምናየው ስርዓት ራሱን ጠብቆ መሄድ አይችልም። ከአንድ በላይ አምላክ ቢሆን ኑሮ የሚለውን ነው። ኢንሻአላህ ኡስታዝ መጥተዋል። ጀዛኩም ላሁ ኸይረን አሕሰነ ላሁ ኢለይኩም። አላህ ስብሓነሁ ወተዓላ በሰማን የምንጠቀም ያድርገን። ጀዛኩም ላሁ ኸይረን። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ሱና መልቲ ሚዲያ